ሀገራቸውን አብዝተው የሚወዱ ለራሳቸውና ለትውልድ እድገት አበክረው የሰሩ በትጋት በሀገር ፍቅር የማይታሙ ታማኝ የህዝብ አገልጋይ ሆነው 75 ዓመታት ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተክቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።